የሆነ ወቅት ላይ በቀጥታ ስርጭት እዚህ ሆኖ የእግዚአብሔር ሰው ሲጸልይ ከአሜሪካ ሀገር ድግምት ሲፈርስ አይቼ ነበር በቲቪ ከዛ እሱን አየሁትና እሷ ስትታመምብኝ የሷህም የተለየ ነው በቃ በጣም የተለየ ነው በሳምንት ሁለቴ ሶስቴ ስትታከማለች በወር ውስጥ ከአስር ሺህ ብር በላይ ነው የምናወጣውና ጌስታው ሳስገባው ድግምት ቤት የእሷ ስም አለ ብለ ስማን ጠርተ ስትናገር መንፈስ ጮሆ ወጣ የመጣ ነው ከሸካ ዞን ነው ከአንድራቻ ወረዳ ማለት ነው ከዚህ 1000 ኪሎ ሜትር ነው ተጉዘን የመጣ ነው እስከ አዲስ አበባ ማለት ነው 1000 ኪሎ ሜትር በስንት ቀን ነው የሚገባው በ3 ቀን ምናምን ነው እዚህ የደረስ ነው ኦ አብራችሁ ነው የመጣችሁት እኔ አዲስ አበባ ነው የምኖረው እሷ ታማለች ሲባል እና እሷ ነች የ3 ቀን መንገድ የመጣችው እሷን ይዤ የመጣው ስትታመም ምንሽ ነች እሷ እናቴ ናት እሺ ለጌታ ከፍ ያለ ልታ ጭብጨባ ስጡ እሺ እና የሆነ ወቅት ላይ በቀጥታ ስርጭት እዚህ ሆኖ የእግዚአብሔር ሰው ሲጸልይ ከአሜሪካ ሀገር ድግምት ሲፈርስ አይቼ ነበር በቲቪ ከዛ እሱን አየሁትና እሷ ስትታመምብኝ የሷህም የተለየ ነው በቃ በጣም የተለየ ነው በሳምንት ሁለቴ ሶስቴ ስትታከማለች ከጤና ጣቢያ ከመንግስት ወደ ግልያን ብዙ ጊዜ ነበር የምናሳክማትና በመርፌ እንትን ጉዳት ምተኛበትን እንትን ራሷ አጣች ከዛ ወደ 6 አመት ምናምን ነው የታመመችው በጣም የደከመችው ደግሞ 1 አመት ነው በወር ውስጥ ከ10 ሺህ ብር በላይ ነው የምናወጣውና እንደዚህ ብዬ ደወልኩት ለብራዘር እናቴ እንዳትሞትብኝ መታት ጸለ የእግዚአብሔር ሰው አለ ነቢ ደረሰ የሚባል እሱ ጋር ትምጣ እና በቲቪ ሲያይ ከአሜሪካ ድግምት ሲፈርስ አይቻለሁ መታት ይፈወስ ብዬ ደወልኩለት ምመችሽ ከሆነ እሺ በቃ መተሽ ውሰጂ ያለኝ ካመጣው በኋላ በቃ ጌስታው ሳስገባው ከገባች በኋላ ይሁን ድግምት በሷ ስም የተሰራ ድግምት አያለው ድግምት ቤት የሷ ስም አለ ብለ ስማን ጠርተ ስትናገር መንፈስ ጮሆ ወጣ ከዛ በኋላ ተፈወሰች በቃ 1 ወር ሆኗታል አሁን ከተፈወሰች ዋው ለጌታ ለኢየሱስ ክርስቶስ ክብር ይሁን አሁን 1 ወር ሆኗታል ህመም የለም በቃ ምግብ እንጂ የጠፋ ምግብ ካለ ሁሉንም ትበላለች በዛኔ ተከልክላ ነበር ሁሉንም ምግብ አዘጋጅታው ይሄን አትቢ ይሄን አትቢ ብሎ ዶክተር ብሏት ነበር አይስማማም በቃ ተይ ብሏት ነበር ከሆስፒታል ወደ ግል ጤና ጣቢያ ነው ቀየን ደግሞ ጎበዝ መጥቷል ተባለ እዛ እንድ ነው በቃ ቋንቋችን እዛ እንድ ከሆስፒታል ወደ ሆስፒታል በቃ እንደዚህ ያልን ተሰቃይተን ነበርና አሁን በቃ ነው ቢደረሰ ጋር እንድ እዛ ፈውሳለ በድግምት ዙሪያ ላይ እሱ ጋር ነው ምን ሄደው አልኩት ከተመቸሽ እሺ በቃ እንደምን ይሁናለኝ ይዤ መጣው ስራው ፈረሰ በቃ መጣ ነው አሁን ይሄን ይዤ ነው የመጣሁት እግዚአብሔር ሰው እንደዚህ ብዬ ነው የመጣሁት ደግሞ የዚህ ቤት ምስክርነት ከኛ ቤት አይቋረጥም ነው ያልኩት አመት ሃሌሉያ አሁንም ሌላ መንፈስ እኛ ቤት ካለ አንዴ እንድወጣ ነው የሚፈልገው እኔ ላይም ካለ ንጻነትን ይፈልጋል እግዚአብሔር ሰው ይሄንም አምጥቻለሁ እንዳመንሽ ደግሞ ልክ እንደዛው ይሆንልሻል አሜን አሜን ከዚህ በኋላ መስከረነት በመስከረነት ይሆናል አዎ ከኛ ቤት አይ ኢየሱስ ክርስቶስ ይባረክ አይቋረጥም የሶስት ቀን መንገድ ተጉዘው ለመስከረነት የመጡት እግዚአብሔር ይባረክ የእግዚአብሔር ሰው የህመማቸው አይነት ስትሮክ ነው እጃቸው አይሰራም እግራቸው አይሰራም ይሄ የሆነው ለአንድ ድፍን አመት እንደነገረችን በየሆስፒታል ይሄዳሉ ከ10 ሺህ ብር በላይ ነው መናወጣው አለች ነገር ግን እዚህ ገስታውስ መጣን የእግዚአብሔር ሰው የድግምት አሰራር መሆኑን ተናገረና አጋንንቱን ሲቃወም እናቴ ወደቁ ስትነሳ አጋንንቱ ጮሆ ነበር ስትነቃ ግን እየገረመኝ አንድ ነገር ነው አለች ስትገባ እጇ ሽባ ነው እግሯ ሽባ ነው አለ ወድቃ ስትነሳ ግን ኖርማል እንደዚህ እንደምታዩት ነው የወጣችው አለ ክብር ለኢየሱስ ይሁን
مبارك آمين استي مامي ودزا ودزيت عندي تملا لسو بيات جاست اوكاتي واتبك شاو اسكي اوكاتي شعبي اوكي بي بيتو بدو هميو ادي لقيتا كبر ستو سمو يبارك آمين ادي يسوس يبارك آمين وو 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 كبر لي يسوس يفون عشو عند يسوس يعلمان ميلم جيتا سمو يبارك آمين استيجيتا نكفار قباكاتشو زابر يبارك ايتي كويس زاقهونونا تنشا مارينا لشجراتشو يشلالنا بقوان قواتشو اندي يميزللو اندي دس يميزسينوت منتد نو بينا تأيكلي امير انا يومان ارمو من ايتونيتو يسوس تاتو بتنا فوقنا يسوس جيتا مهونو مالك امين بيسوس انسكالن نبي درس نبي درس عملا قوتشو تافو كان هاني ما قونا تاو وچان تاو تبيتا هاني ما قونا وچانوني አሮ ታቶነ የነቢያ ደረሴ አምላክ ሆይ ሸክመን ይያል ይመለስም ይያልኩ አራገፈልኝ ኦ የሚገርም ነው ኮንኖኒ ካኒ ሃኒ የር ክሮስ ኦ ጋትሁኖ ነታሁኖ ነቶ ጣላቶ ታ ኮንኖኒ ተታግጆጭ ይራስና ተግዶጭ ይራስና ሾካሻው ሸታኒ ሃኒ የር ክሮስ ዋቲ ተናታቸን ሃኒ ሆምናልን ተወይቶ እኔ በፊት በጣም كفتم نبرين برم نبرين تلاتا هون درك أرغونيال يكزيابي هرسران يكزيابي ربيت اللي مسرات علاما نبرين أهون مركوي ملسنا يكزيابي ربيت سرال لالج استي لكزيابي ركبر قللتان ناجب جبامتو كزيك أنبوحالا بلو زيابي هير بلو تأمرات آمين بتأمرات لاي آمين يج أمره آمين يج أمره هيدا آمين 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 خبر هلو لغي تالي يسوسي هون زيابي رباركاتشو ياج أبت شباتشو شنواتشو تباركو سألي الله شوار يهولو ما يابيت كريستيان الرشانة بوتا كوتراند بشوفتو ووندرس برانش الرشا بشوفتو كابالي زيرولت كاجماد اللي يا كوابي يا جنان يا اجل جلوت كان زوتر اودنا ماكسيمو كمالدو اندس اجمرو ملوكان كوترولت اديس هوا ميراكل برانش الرشا اديس هوا ساري سابو ارشام ساريج كوربوريشن فيت لفيت يا اجل جلوت كان زوتر هاموسنا اود ملوكان كوتر سوست ريدوا ليبريتي برانش الرشا ريدوا قبلي 04 غندا قوري غندلوني سفر ابا يوحنس تمرت بيت ورد بلو عبد الرحيم غراجا طقب ياغنينا يا اجل جلوت كن زوتر عربنا اود كمالدو عند ساعه جمرو مولو كن انوينتين تي في